ዓለም አቀፉ የሴቶች ቀን የሴቶችን እኩልነትና የፍትሃዊነት ችግሮችን ለመፍታት እንቅስቃሴ ተጀመረበት ነው። ከዚህም ባሻገር በሴቶች ላይ የሚፈጸሙትን በደሎችና ጥቃቶችን ለመቀነስ በማለም እለቱ በየአመቱ ይከበራል። የአዲስ አበባ ወጣቶችና ስፖርት ቢሮም ከሴቶች ስፖርት ፌዴሬሽን፣ ከአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ቢሮ ጋር በመተባበር እኔም የእህቴ ጠባቂ ነኝ በሚል መሪ ቃል የዓለም የሴቶች ቀንን ለማሰብ የእግር ጉዞ አካሂዷል። የጉዞ ተሳታፊዎች ቀኑን ከማክበር ባለፈ ሴቶች ለማህበራዊ ለውጥ፣ ለአገር እድገትና ብልጽግና ጉልህ አስተዋጽኦ እንደሚያበረክቱ ማስገንዘብ ያስፈልጋል ብለዋል። የሴቶችን መብትና ደህንነት በማስከበር ረገድም የሁሉም ኃላፊነት መሆኑን በተግባር ማሳየት ይገባልም ተብሏል። ከቀኑን ማክበር በተለየ ተግባራዊ መደረግ መቻል አለበት። ዋና ወደ ተግባሩ ነው እንጂ መፈክር ብቻ ሳይሆን ትክክለኛ ተግባሩ። የሴቶች ህመም ሊሰማቸው ይገባል ወንዶች። ሴቶችም ምን አገባኝና ምናምን ማለት መቻል የለባቸውም። በዓሉን አክብሮ መሄድ ብቻም ሳይሆን ለሴቶች ትኩረት ተሰጥቶ ሴቶችን ከጥቃት መጠበቅ፣ ካለ ወንዶች ተሳትፎ ያለ ሴቶችን ጥቃት መጠበቅ አይቻልም እና ጥቃትም የሚያደርስ ወንድ ነው፣ ሊጠብቃትም የሚገባ ወንድ ነው እና ሁልጊዜ ከጎናችን ልንቆም ይገባል። ኃላፊነት ወስዶ ወንዶቹ ደግሞ የሴቷን ደግሞ እኩልነትን ደግሞ ከጎና ሆኖ ማንጸባረቅ አለባቸው። ጥቃትንም ደግሞ ከጎናችን ሆኖ ወንዶቹ ደግሞ ሊከላከሉልን ይገባል። እኔም የእህቴ ጠባቂ ነኝ የሚለው የዘንድሮውን መሪ ሀሳብ እያንዳንዱ ሰው በመተግበር ማሳየት አለበት ያሉት ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ የሴቶች ስፖርት ኮሚቴ ጽህፈት ቤት ኃላፊ ወይዘሮ ገነት ዘለቀ ናቸው። መሪ ቃላችን ራሱ እኔ የሴቷ ጠባቂ ነኝ ነው እኔ የእህቴ ጠባቂ ነኝ ነው የሚለው። አይ ኬር ማይ ሲስተር ይላል። ይሄንን እያንዳንዱ ሰው የእኔ ጉዳይ ነው ብሎ ሴቷን መጠበቅ ህጻናትን መጠበቅ ግድ ይላል እና የወንዶች ተሳትፎ እንደ ራሱ ሴት እናት ናት፣ ሴት እህት ናት፣ ሴት ልጅ ናት። ወንድም ቢሆን ልጅ አለው፣ ሚስት አለው፣ እናት አለው። ስለዚህ እንደ ራሱ አድርጎ የሴቶችን ነገር እንዲጠብቅ ማለት እንዲያይ መልክቴን አስተላልፋለሁ። የአዲስ አበባ ወጣቶችና ስፖርት ቢሮ የሴቶች ስፖርት ኮሚቴ ምክትል ፕሬዚደንት ወይዘሮ ቀለማ ዘውዱ ሴቶች የራሳቸውን መብትና ደህንነት ማስከበር እንዲሁም በሁሉም መስኮች ያላቸውን ተሳትፎ ማሳደግና ጥቅማቸውን ማስጠበቅ አለባቸው ብለዋል። ብዙ ሴቶች በቤተሰብ በወንድም በእህት በአባት በምናም ሊጠቁ ይችላሉ። ይህንን ጥቃት ለመከላከል ሁሉም ሴቶች የቤት ውስጥ የሚደርሰውን ጥቃት አጋልጠው አሳልፈው በመስጠት ለሌላው ሰው በማሳየት ሌላው መቀጣጫ እንዲሆን ማስተማር አለባቸው። ምክንያቱም ተጠቅተን ዝም ብለን የምንቀመጥ ከሆነ ነገም ሌላ ጥቃት ሊከሰትብን ስለሚችል ማውጣት አለባቸው። ማፈር መሸማቀቅ የለብንም። ወጥተን እንናገር፣ የሚመጣውን ኃላፊነት እንወጣ። በዓለም አቀፍ ደረጃ ለ111ኛ በሀገራችን ደግሞ ለ46ኛ ጊዜ እኔም የእህቴ ጠባቂ ነኝ በሚል መሪ ሀሳብ የሚከበረውን የዓለም የሴቶች ቀንን ምክንያት በማድረግ ከመዘጋጃ ቤት በቸርችል ጎዳና እስከ መስቀል አደባባይ የዘለቀ የእግር ጉዞ ተካሂዷል።